ጤና ይስጥልን። ይህ የሳተናው ድምጽ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ባርበኛ ዘመነ ካሴ ላይ ዘመቻ የከፈተውና የርቅበረን የዘጋው ማን ነው? የፌደራል መንግስት ወይስ የክልሉ የሚለው ጉዳይ ሲያወዛግብ ቆይቷል። በዚህ ጉዳይ ሳተናው ዝርዝር መረጃዎችን ይዘን መጥተናል። ህዋት በአፍሪካ ህብረት አልደራደርም፣ ኦሊሴንጎ ኦባሳንጆ የአብይ አህመድ አሽከር ናቸው ብሏል። አቶ ጌታቸው ረዳም በአፍሪካ ሪፖርት መጽሔት ላይ ከድርድር ይልቅ ጦርነት ቅርብ ነውም ብሏል። ህዋትን ለምን ጦርነት ናፈቀው? ብልጽግና መሩ መንግስት ለምን የተናቀ ሆነ የሚለውን ጉዳይ ያልታዩና ያልተሰሙ መረጃዎችን አዛን ቀን ይዘን መጥተናል። አቶ ደመቀ መኮንን ለህዋት ቀጭን ትእዛዝ አስተላልፈዋል። ህዋትን በቃ ለቀው ጣ ብለውታል። ህዋትስ ምን አለም? በፋኖ ላይ የዘመተው አካል ምን ይቀጣ ይሆን? ይህ ልዩ የሳተናው ትንታኔ ነው። ፋኖና ብልጽግና፣ ኦነግና ህዋት፣ ብልጽግናና አመራሩን በዚህ ትንታኔም ዘርዘር አድርገን እንመለከታችኋለን። ባርበኛ ዘመነ ካሴ ጉዳይ አቶ ክርስቲያን ታደለ ያጋለጠው ሀቅ ምንድን ነው? ያም ሆነ ይህ ግን ክርስቲያን ያጋለጠው ሀቅ ብዙ እያነጋገረ ነው። በአርበኛ ዘመነ ካሴ መሳደድ ጀርባ ማን አለ የሚለውን ጉዳይ ዛሬ በዝርዝር እንመለከተዋለን። አቶ ክርስቲያን ታደለ ከፓርላማ ተወክሎ በአርበኛ ዘመነ ካሴና በመንግስት መካከል እርቅ እንዲወርድ፣ ሰላም እንዲፈጠር አሸማጋይ ሆኖ ነበር። ይህንን ሀቅ አቶ ክርስቲያን ስለ ጻፈው ብቻ ሳይሆን ጠቅላይ ሚኒስትር አብይ አህመድም በይፋ በአደባባይ በፓርላማ የሰላም በር ክፍት ነው፣ እርቅ ይፈጸም፣ የአማራ ክልል ዘመቻ የሚመራው በራሱ በክልሉ ነው ብሎ ነበር። በእርግጥ ዘመቻው በፌዴራል መንግስት ቢመራ እንኳን ተጠያቂው ራሱ ክልሉ ነው መሆን ያለበት። ራሱን በሚመራው ክልል ላይ ለአራት ወር ያህል 5 ክፍለ ጦር አዝምቶ ወደ 40 ንጹሐንን ጨምሮ እንዲገደሉ ተደርጓል። ወደ 13,000 አማራዎች ከዋሻ አርባ እስከ ማዕከላዊ ከጋይንት ብርድ እስከ የት ኑራ ማሰቃያ ታስሯል። ካለ ፍርድ ቤት ትእዛዝ በሌሊት በመንገድ በስራ ቦታ በታጣቂ እየታደኑ ሲታፈኑ ክልሉ አስቸኳይ አዋጅ አላወጀም ነበር። የክልሉ ምክር ቤት ክልሉ ለሶስት ወር ያህል ወታደራዊ አመራር ሲከተል ህዝባዊ መንግስቱ የት ሄደ ብሎ አልጠየቀም። በአርበኛ ዘመነ ካሴ ላይ ሁለት ክፍለ ጦር ሲዘምት አርበኛ ዘመነ ካሴም እንደ ኦነግ ጸረ መንግስትና ጸረ ተቋም እንቅስቃሴ ውስጥ ገብቶ ባንክ፣ ትምህርት ቤት፣ ጤና ኬላ አወደሙ ወይ፣ ንጹሐንን ጨፈጨፉ ወይ፣ እንደ ህዋት መከላከያን አጠቁም ዘረፉ ብሎ የጠየቀ የለም። የአማራ ብልጽግና በግምትና በፍርሃት ለአራት ወር ዘመቻ ከፍቶ አርበኛ ዘመነ ካሴን ማጥቃት ባይቻለውም አርሶ አደሩን ጨምሮ ሽብር ፈጥሮበት ነበር። በአንድ ወቅት አቶ ክርስቲያን ታደለ መንግስታዊ አሸባሪነት ተፈጥሯል ያለውም ለዚህ ይመስላል። አቶ ክርስቲያን ታደለ በትናንትናው ዕለት ይፋ እንዳደረገው ጠቅላይ ሚኒስትር አብይ አህመድ በአማራ ህዝባዊ ኃይልና በመንግስት ሰላም ይፈጠር ሲሉ ለክልሉ ይናገራሉ። ክልሉም ሀሳቡን ወስዶ በክልል ምክር ቤት የነዘመነ ጉዳይ በሰላም እንዲቋጭ የሚል አቋም እንዲይዝ ቅድመ ሀሳብ ይይዛል። የክልሉ ምክር ቤት ጉባኤ እንደጀመረ ግን እንኳን ስለዘመነ ውይይት እንዲደረግ ሊፈቀድ፣ የምክር ቤቱ ውይይት በቀጥታ እንዳይተላለፍ ከተደረገው ምክር ቤት እንኳን እነ ጸጋ አራጌ ሀሳብ እንዳይሰጡ ታገዱም። ብልጽግና በብልጽግና ላይ እገዳ ጣለም። የአብን አባላት ስለ ፋኖ ሀሳብ ያነሳሉ በሚል ለአራት ቀን በተደረገው ጉባኤም እድል ሳይሰጣቸው ቀረም። የፌዴራሉ ፓርላማም በነ ክርስቲያን በኩል ስለ ፋኖ ሀሳብ ተነስቶለታል። እንደገና ጉዳዩ የሚመለከተው የአማራ ክልል ምክር ቤት ግን ስለ ፋኖ አልሰማም፣ የተፎካካሪ ፖለቲካ ድምፅ አልሰማም፣ ብልጽግናን የሚቃረኑ ሀሳቦችን አልቀበልም የሚል አቋሙን ያዘም። የቀድሞ ብአዴን የዛሬው የአማራ ብልጽግና ከ1983 እስከ 2010 ዓ.ም የህወሓት ፈረስ ነበርኩ፣ ህወሓት አስገድዶኝ በህዝቤ ላይ በደል በድያለሁ ብሎ ነበር። ህዝቡም ህወሓት የኃይል የበላይነት ወስዶበት ነው በሚል በይቅርታ አለፈው። ከ2010 ዓ.ም በኋላ ደግሞ ከህወሓት የበላይነት ተላቀኩ ቢልም አሁንም ነጻ ግን አልወጣም። የአማራ ብልጽግና ከብአዴን በባሰ ሁኔታ የራሱን የተሻሉ አመራሮች እንኳን አባሯል። ከአቶ ገዱ አንዳርጋቸው እስከ አቶ ላቀ አያሌው፣ ከአቶ ጌትነት ይርሰው እስከ አቶ ዮሐንስ
ያስባሉም ከጀነራል ተፈራ ማሙ እስከ ጸጋራጊም ያማራ ብልጽግና ምራር የነበሩም ነገር ግን በብልጽግና የተባረሩ አመራሮች ናቸው። ይሄ ብቻ አይደለም በአማራ ክልል ድምጽ የሚያሰማ ሊቃን እንዳይኖር በናርበኛ ዘመነ ካሴ ላይ ዘመቻ የከፈተ ክልሉ ስለመሆኑም ሳተናው ተጨባጭ መረጃ አግኝቷል። በአርበኛ ዘመነ ካሴ ላይ ዘመቻ የከፈተበትም ህዝብ ተከተለው ከብልጽግና በላይ ሞገስ ኖሮም ለብልጽግና ንቀት አለው ብልጽግናን ያከብርም በገንዘብ ወይም በሹመት መያዝ አልቻልንም በሚል እንደሆነ ግልጽ ነው። መንግስት የኪራይ ቤቶችን የከተማ መሬቶችን በለማድርጅስም ሀብትን የግሉ አድርጓል። አቶ አንዳርጋቸው ጽጌ ይፋ እንዳደረጉት መንግስት ተፎካካሪዎችን አንዳንድ ፋኖች አክቲቪስትና ጋዜጠኞችን መሬት ወይም ቤት ገንዘብ ወይም ስልጣን በመስጠት አዳሪ ያደርጋቸዋል። ይህ ግን በአርበኛ ዘመነ ካሴ ዘንድ አይሰራም። ብልጽግና ለዘመነ ስልጣን የከተማና የገጠር መሬት በስጦታም የትምህርት ዕድል አመቻችቶለት ነበር። ግን አልሆነም። ትግሌ ለራሴ ከሆነም ነጋዴም አራሽም መሆን እችላለሁ፣ ትግሌ ለህዝቤ ነጻነት ነው በሚል አቋሙ ጸናም። ይህን አቋሙን ብልጽግና መሸከም ከበደውና ያለ የሌለ ኃይሉን ይዞ ዘመቻ ከፈተም። ዘመቻውም ከሸፈበት። አሁንም ዘመቻ ለመክፈት ሲያስብ ነገሩ ሁሉ ውሃ ወቀጣ ሆነበት። የሚዘምተው ኮማንዶም ልዩ ኃይልና ደህንነት መንግስትን እየካደም ለዘመነ ወግኗል በሚል ብልጽግና የበለጠ ጥርጣሬ ውስጥ ገባም። ብልጽግና ራሱን በራሱ ቀጣም። የሚገርመው 14 ፋኖች በፋኖና በመንግስት ማዕከል ሰላም እንዲፈጠር ከሸዋ ከወሎ ከጎጃምና ከጎንደር ተሰባስበው ሲመክሩ አሰራቸውና መፈንቅለ መንግስት ሙከራ እያደረጉ ነው አለ። ከዚያም ፍርድ ቤቱ መንግስትን አምጣ መረጃ አሉ። መንግስት መረጃ አተዋተተም። ዋሽቷልና የሚመልሰው ጠፋም። የአማራ ክልል ፍርድ ቤትም በዋስትና እንዲወጡ ከወሰነ ወር አልፏል። ያፈረው መንግስት ግን በሸም አልፈታም ብሎ ሰገጠም። ይባስ ብሎም ፌዴራል ይውሰድልኝ ብሎ አሽቃበጠም። የባህር ዳር ወጣትና ፋኖ ባደረገው ተጋድሎ ወደ አዲስ አበባ የመውሰዱ ዘመቻ ከሸፈም። 14 ፋኖች ግን እነ ዶክተር ወንደሰን አሰፋን ጨምሮም ዛሬም የረሃብ አድማ ላይ ናቸው። ታመውም ሆስፒታል የገቡ አሉ። የሚገርመው ነገር በአማራ ክልል ያሉ እስር ቤቶችን አናምንም፣ ፋኖ ሰብሮ ሊገባ ይችላል በሚል ወደ 1000 ፋኖች የልዩ ኃይል አባላት በዋሽ 40 በዋሽ 7 ቡሬ በተባሉ የአፋር ክልሎች ታስሯል። የአማራ ክልል በአፋር እስር ቤት ተከራይቷል። አሁን እየወጡ ያሉ መረጃዎች እንደሚያሳዩት ለአማራ ክልል መመሰቃቀል በህግ ማስከበር ስም ለመጣው ውስብስብ ሁኔታም ሙሉ በሙሉ የጥፋት ስምሪት የወሰደው ክልሉ ነው። ሽመልስ አብዲሳን፣ ደብረ ጽዮን ገብረ ሚካኤልን፣ አሻድሌ ሐሰንን እየወቀሱም የአማራ ክልል ርዕሰ መስተዳድርን ዶክተር ይልቃል ከፋለን አለመተቸት ፖለቲካዊ የዋህነት ነው። ህወሓት ከሰሜን ጎንደር አርቀይና ጠለምትን፣ ከሰሜን ወሎ ራያ አካባቢን፣ ከዋግምራ ሀብርገሌ ጻግባጅን፣ ከሰቆጣና ከዝቋላም 8 ቀበሌዎችን በቁጥጥሩ ስር አድርጎ ከርሟል። በእነዚያ አካባቢዎች ወደ 1.5 ሚሊዮን ህዝብ ይኖራል። በዋግምራ ብቻ ወደ ግማሽ ሚሊዮን ህዝብ በህወሓት ቁጥጥር ስር ሆኖ በበሽታም በረሃብ እየተሰቃየ ይገኛል። ይህ ሁሉ ባለበት የአማራ ብልጽግና ዘመቻውን ያደረገው ወደ ህወሓት ሳይሆን ወደ ፋኖ ነው። ህወሓቶች የአማራ ብልጽግናን ዳፍንታም ይሉታል። ዳፍንታም የሚሉት በራሱ የማያስብ በነዱት የሚሽከረከር እንደማለት ነው። ዳፍንታሙ ብልጽግናም በሚሊየን የሚቆጠር ህዝብ የወረረውን ህወሓት ትቶም ፋኖን ማሳደድ ላይ ከረመም። ህወሓትም ብልጽግናን የሚጠቅመኝ ስራ እየሰራ ነው ሲል ተሳለቀበት። ብልጽግና ፋኖን በማዳከም ልዩ ኃይሉን በማሰር ህዝቡን በመከፋፈል ለህወሓት ውለታ ሰራም። ህወሓት በአፍሪካ ሪፖርት መጽሔት እንዳስነብበው በአፍሪካ ህብረት አልደራደርም ብሏል። አቶ ጌታቸው ረዳ እንደጻፉት የአፍሪካ ህብረት አያደራድረኝም፣ ጦርነት እንከፍታለን ሲል ጽፏል። ህወሓትን እብሪት ውስጥ የከተተው የብልጽግና ጅልነት ነው። ብልጽግና ኃይሉን ከማጠናከር ይልቅ ኃይሉን በተነም፣ ተፈራረጀ። ይህም ለህወሓት የልብልብ ሰጠውና ኃይሉን እንደገና ማንቀሳቀስ ጀመረም። ህወሓት የብልጽግናን የንደራደር ልመና ውድቅ አድርጎም በጦርነት የተጀመረውን ዘመቻም በጦርነት ያልቃል ማለትን ይዟል። አቶ ደመቀ መኮንን በዋግምራም የሻዕቢያ አከባበር ላይ ተገኝቶም ለመጀመሪያ ጊዜ ለህወሓት ቀጭን መልእክት አስተላልፈዋል። ህወሓት ግዞተኛ ያደረጋቸውን ህዝቦች ይልቀቅ፣ በኃይል ከተቆጣጠራቸውም የአማራ ክልል አካባቢዎች ለቆ ይውጣም፣ ጊዜ የለም ሲሉ ተደምጠዋል። አቶ ደመቀ መኮንን በመንግስት በኩል ከህወሓት ጋር ለሚደረገው ድርድር የኮሚቴው ሰብሳቢ ናቸው። አቶ ደመቀ መኮንን ይህንን መናገራቸው ድርድሩ እንደከሸፈ ጦርነት አይቀሬ
እንደሆነ ህዋት ከልክ በላይ እንደተበተ አመላካሽ ነው። ከህዋት መተበት ጀርባ ከውጭ ያሳብ የገንዘብና የመሳሪያ አርዳታ ከማግኘቱ ባሻገር ብልጽግና ጅላጅል በመሆኑ ነው። ብልጽግና የሚሾማቸው ሌቦችና የህዝብ ቅቡልነት የሌላቸው በመሆኑ ብልጽግና ከፋኖና ከፖለቲካ ሊቃን ጋር መኮራረፉ ቀድሞ አስቦ መፍትሄ አለማበጀቱ ብልጽግናዊውን መንግስት ደካማና የማይደመጥ አድርጎታል። ይህም ህዋት በመንግስት ላይ እንዲፎክርበት አድርጓል። ህዋት ፍከራ ላይ ነው፣ ብልጽግናም ተራ ስብከት ላይ ነው። ፋኖና ብልጽግናም አልተግባቡም። ይህ ሁኔታ መጪውን ጊዜ ይወስናል። ሳተናው በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን